ሰላም ጤና ይስጥልን ተመልካቾቻችን ከዋሽንግተን ዲሲ ኢሳት ስቱዲዮ ልዩ የዜና ክፍለ ጊዜያችንን ይዘን ቀርበናል ከቴክኒሻን ሱራፊል ተዛዙ ጋር መሳይ መኮንን ነኝ ህዝባዊ ወያኔ ሀርነት ትግራይ ህዋት ህገወጡን የምርጫ አንቀስቃሴ ከቀጠለ ፓርቲውን እስከ ማገድ የሚደርስ እርምጃ ሊወሰድበት ይችላል ተባለ የፌዴሬሽን ምክር ቤት ለትግራይ ክልል መንግስት የሰጠው ማሳሰቢያን ወደ ጎን ከተገፋ ፓርቲውን ከማገድ እስከ ኃይል እርምጃ በርካታ ህጋዊ አማራጮች እንዳሉ የአዲስ አበባ ምሁር ለኢሳት ገልጸዋል ምሁሩ ዶክተር ሲሳይ መንግስቴ የሰብአዊ መብትና የፌዴራሊዝም መምህር እንደሚሉት ምርጫውን የማያቆም ከሆነ ውጤቱ የድርጅቱን ህልውና እስከ ማጣት የሚደርስ ቅጣት ይጠብቀዋል የፌዴሬሽን ምክር ቤት ባለፈው ሳምንት ለትግራይ ክልል መንግስት በላከው ማሳሰቢያ የምርጫው ሂደት በአስቸኳይ እንዲቆም መጠየቁ ተመልክቷል የትግራይ ክልል መንግስት እስካሁን ይፋዊ ምላሽ ባይሰጥም በሚቆጣጣራቸው መገናኛ ብዙሃን የፌዴሬሽን ምክር ቤትን ደብዳቤ ህግ ወጥ እንደሆነ የሚገልጹ መልእክቶች እየተላለፉ መሆናቸው ታውቋል የአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህር ዶክተር ሲሳይ መንግስቴ ህዋት የተባለውን ከማድረግ ውጪ ምርጫ የለውም አለበለዚያ ተከትሎ የሚመጣው ህጋዊ እርምጃ የሚጎዳው ከማንም በላይ ህዋትን ነው ይላሉ የፌዴሬሽን ምክር ቤት ልቋናፍነቱ የተሰጠው በመንግስቱን በተሟላ መልኩ ተግባራዊ እንዲሆን ማድረግና በመንግስቱን መሰረት አድርጎ የፌዴራል መንግስቱ ስራውን እንዲሰራ እንደ ላይኛው ምክር ቤት አካል የራሱን አስተዋጽኦ ማድረግ ነው የሚሆነውና ከዚህ አንፃር በመንግስቱ ሲጣስ ዝም ብሎ የሚመለከት አይሆንም በመንግስቱን በቆም ምርጫ እንዲራዘም ያደረገው ፌዴሬሽን ምክር ቤት ስለሆነ የፌዴሬሽን ምክር ቤት ውሳኔ ማለት ወይም በትርጉም ላይ ተመስርቶ ውሳኔ የህገ መንግስቱ አካል አይነት ነው የሚሆነውና ሁሉም ክልሎች አስገዳጅነት ይኖረዋል ስለዚህ ይሄን አስገዳጅ ውሳኔ ጥሎ ወይ ወደጎን በማለት የትግራይ ክልል መንግስት ምርጫ አካሄዳለሁ ካለ ተገቢ እንዳልሆነ ይሄ ደግሞ ወደ አልተፈለገ ሁኔታ እንደሚወስድ በተለይ መንግስቱ ሲጣስ ህገ መንግስቱን የማስከበር ግዴታና ኃላፊነት ያለባቸው መንግስት አካላት በተለይ በህገ መንግስቱ አንቀጽ 2 እንዲሁም በህገ መንግስቱ አንቀጽ 13 1 መሰረት ህገ መንግስቱን የማስከበር ኃላፊነት ያለበት የመንግስት አካል ያው ተገቢውን ህጋዊ የሆነ እርምጃ እንዲወስድ ሊገደድ የሚችልበት ሁኔታ አለና በዚህ ረገድ ደግሞ በተለይ ፌዴራል መንግስቱ በሆነ ክልል ውስጥ ጣልቃ የሚገባ ከሆነ ወይም እርምጃ ለመውሰድ የሚንቀሳቀስ ከሆነ ፌዴሬሽን ምክር ቤትም መወሰን አለበት ወይም ትዕዛዝ መስጠትም ጭምር ስልጣን ስላለው ያን ከማድረጉ በፊት አስቀድሞ ማስጠንቀቅ እና ማሳወቅ አስፈላጊ ነው ብሎ ስላመነ ይመስለኛል ይሄን ደብዳቤ ጻፈው ዶክተር ሲሳይ የትግራይ ክልል መንግስትስ ያደረገ ያለው ነገር ህገ መንግስታዊ ነው እንግዲህ እነሱ ህገ መንግስቱን ለማክበር ህገ መንግስቱ የሰጠንን መብት ጠብቀን ነው ያምናደርገው ይላሉ የሚያደርጉትስ ነገር ህገ መንግስታዊ ነው ማናቸው ትክክል ፌዴሬሽን ምክር ቤት ህገ መንግስቱ ተጣሰ ይላል በዛው ገንም የትግራይ ክልልም ህገ መንግስቱ ተጣሰ ነው የሚሉትና ማናቸው ትክክል እንግዲህ የትኛው ነው ትክክል የሚለው መደምደሚያ ከመድረሳችን በፊት ትክክል ሊያደርግ የሚችለው ነገር ምንድነው የሚሉትን ህገ መንግስታዊ ዳጋዎች ማየት ይቀርልና በፌዴራል ህገ መንግስት መሰረት እንግዲህ ፌዴራል ህገ መንግስት አቶ መሳይ እንደምታውቀው አርቀቀው ያጸደቁት ራሳቸው በተለይ የሰነግ አመራሮች ያደግን በበላይነት ተቆጣጣውበት በነበረ ዘመን የሽግግር መንግስቱንም በበላይነት እየመሩ ባለበት ወቅት እንደሆነ ይታወቃል ስለዚህ በዚህ ህገ መንግስት ድንጋጌ መሰረት የምርጫ ጉዳይ ወይ ምርጫን የማስተዳደርና የማስፈጸም ጉዳይ የፌዴራል መንግስት እንደሆነ ግልጽ ተደርጎ ተቀምጧል ስለዚህ ክልሎች ስልጣን ሊኖራቸው የሚችለው በህገ መንግስቱ በተቀመጠው መሰረት ወይም በህገ መንግስቱ ለነሱም ሆነ ለፌዴራል መንግስት ተለይቶ ያልተሰጠ አሊያም በጋራ ያልተሰጠ ስልጣን ከሆነ ብቻ ነው እነሱ ጋውጥተው ስራ ላይ ሊያውሉ የሚችሉትና በግልጽ ተለይቶ የተሰጠ ስልጣን ከሆነ ግን የፌዴራል መንግስት ስራውን መስራት አለበት በዚህ ረገድ ህገ መንግስቱ አንቀጽ 102 በግልጽ እንደሚያመለክተው ስልጣኑ የምርጫን የማስተዳደር የማስፈጸም ይሄን የሚሰራውን አካል የማቋቋም ስልጣን የፌዴራል መንግስት ነው ሱብቻ አይደለም በፖለቲካ መብቶችና ምርጫን በተመለከተ የህገ መንግስቱ አንቀጽ 55 ላይ የፌዴራል መንግስት የህዝብ ተወካዮች ምክር ቤት ህግ ሊያወጣ እንደሚችል በግልጽ አስቀምጧል አንቀጽ 51 2 ላይ መላይ በተለይ በግልጽ ተቀምጧል የፖለቲካ መብቶችና ምርጫን በተመለከተ ፌዴራል መንግስቱ ብቸኛ ስልጣን እንደሆነ ያስቀመጠበት ሁኔታ አለ ከዚህ አንፃር የትኛውም ክልል የምርጫ ኮሚሽን አቋቁሞ ምርጫ ማስኬድ አይችልም ማለት ነው ስለዚህ የፌዴራል መንግስት ነው ተቋም የሚያቋቁመው ፕሮግራም አውጥቶ ምርጫ ማስተዳደርና ማስፈጸም የሚችለው ስለዚህ እንግዲህ በመንግስታዊ ድንጋጌዎች ሐሳብ ያደረጋየ የፌዴራል መንግስት ምርጫን በማራዘም ሂደት ውስጥ የተከተለው መንገድ ተካክኝ ይሁን ተከክል ያን መሞገት ተከክል ካልሆነ በዚህ የተለየ አታባለኝ ብሎ መከራከር ይቻላል ከዛ አልፎ ግን የፌደሬሽን ምክር ቤት ውስጣኔን እና የፌደራል መንግስቱን ውሳኔ ጦሶ ያን የሚቃረን ስራ መስራት ህገወጥነት ነው ወይም ይህ ገመንክስታዊ ነው የሚሆነው ከዚህ አንፃር ከታየ የፌደራል መንግስት የወሰደው አቋም ትክክል ነው የትግራይ ክልል መንግስት የወሰደው ያለው አቋም ትክክል አይደለም ስልጣኑ ባልሆነ ጉዳይ ላይ ነው ስራ እየሰራ ያለው አንድ የሚያነሱት ደጋግመው ነገር አለ አንድ የትግራይ ተወላጅ የሆኑ ህግ ባለሙያዎችም ወይም የተነክ ህግ ባለሙያንን የሚወሰውችም በደምንግስቱ አንቀጽ 39 ንዑስ ቁጥር 3 ላይ ነው ክልሎች ወይም ብሔረሰብ ህዝቦች ራሳቸው ማስተዳደር የሚችሉት እንዲሁም ሁሉና ተመጣጣኝ የሆነ ሁሉና በፌደራል መንግስቱም ዘንድ እንዲኖራቸው የሚፈቅደውና ይሄ ድንጋጌ ደግሞ በአስቸኳይ ጊዜዎች ጊዜ መታገድ የሚችል ነው እንግዲህ የማይታገዱ ድንጋጌዎች ከተባሉት ውስጥ አንዱ አንቀጽ 39 ንዑስ ቁጥር 1 እና 2 ብቻ ናቸው ንዑስ ቁጥር 3 የሚታገድ ነው ከነዚህ ውስጥ አልተመለከተምና ሌሎችም በ50 ውስጥ ያሉ 51 52 53 ድንጋጌዎችም ሊታገዱ የሚችሉ ናቸውና ይሄን ያወቁ ግን አዛብተው እነሱ ልክ ምርጫ መካሄድ አለበት የሚለውን አቋም ስለወሰዱት ከጥን እንደሆነ አድርገው ሲሰብኩ ይስማማና ተሳታተም እንግዲህ ይሄዱ ያሉት እነሱ ናቸው ዶክተር ሲሳይ እንግዲህ አሁን የፌዴሬሽን ምክር ቤት ደብዳቤውን ከላከ ቀናት አልፈዋል እስካሁን ከትግራይ ክልል በኩል የተሰጠ ይፋዊ ምላሽ እንደሌለ ነው ያረጋግጡልን አቶ አደም ፋራ ምን እርምጃ ተወስዳላችሁ በህገ መንግስቱ ውስጥ ባሉ ስልጣኖች ፌዴሬሽን ምክር ቤቱ ሊወስዳቸው የሚችላቸው ነገሮች እንዳለ በደፈናው ነው የገለጹትና እንግዲህ ምንድነው ከዚህ በኋላ የትግራይ ክልል መንግስት በእንቢተኝነት የሚቀጥል ከሆነ በህገ መንግስቱ መሰረት ፌዴሬሽን ምክር ቤቱ ፌደራል መንግስቱ ምን አይነት እርምጃዎችን በዝርዝር እንደው ሊገልጹ ከቻሉ ምን ሊያደርጉ ይችላሉ እንግዲህ እንዳልከው የትግራይ ክልል መንግስት በይፋ ለዚህ ደብዳቤ ምላሽ ስለመስጠቱ ነው እናልሰማው ነገር ግን በድምጽ ወያኔ ቴሌቪዥን ዛሬ ተጋባዥ ባለሙያ አንዱ የባለሙያ ከዚህ ፌደራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት የነበሩና በለውጡ ጊዜ ሾልከው ሸሽተው ሄዱ ወደ መቀሌ ሄዱ ሌላም አንድ አቶ ገብረ ሚካኤል የሚባሉ ሰው እዛ ትግራይ ክልል ውስጥ በተለያየ ኃላፊነት የሚሰሩ ሰው ተጋብዘው ማብራሪያ ጠየቁ ነበርና ፌደሬሽን ምክር ቤት የጻፈው ደብዳቤ ህገወጥ እንደሆነ አፈጉባኤው ይሄን የመጻፍ ስልጣን እንዳልነበራቸው ይሄን ለማድረግ ምናልባት ምክር ቤቱ መሰብሰብ እንደነበረበትና ይሄን ለማጣጣል እየተሞከረ ያለ መሆኑን ያሳያል ይሄ ደግሞ ይፋ ይሁን እንጂ የክልሉ መንግስት ወይም የገዢው ፓርቲ የተነገረም አቋም መሆኑን መገመት ይችላል በዚህ መልኩ በተለያዩ ሰዎች ቢገለጽም ቴሌቪዥኑ የማን እንደሆነ አሁን እንደምታውቀው ድምጽ ወያኔ የተነገ ቴሌቪዥን ህብረት እንደሆነ ይታወቃልና ይሄን አንድ ግምት ውስጥ ማስገባት ይቻላል ሁለተኛው እንግዲህ የፌደራል መንግስት ምንድነው ማድረግ የሚችለው ከዚህ በኋላ የሚለው ይሄን አስመልክቶ የፌደራል መንግስት ወደ ክልሎች ጣልቃ ሊገባ የሚችልባቸው ጉዳዮች አንዱ ህግና ህገ መንግስትን የማስከበር ጉዳይ እንደሆነ ይታወቃል ጣልቃ ሲገባ እንግዲህ ኃይልን ሊጨምር ይችላል ከዛ ባሻገር በድርድር በመነጋገር በመመካከር ከዛ በላይ የሆኑ ደግሞ ወደ ኃይልና ወደ ግጭት ከመገባቱ በፊት ሌሎች የፌደራል መንግስት ሊወስዳቸው የሚገቡ አስተዳደራዊ ምጣኔ ሀብታዊና ፖለቲካዊ እርምጃዎች ሊኖሩ ይችላሉ እነዚህን ሁሉ አማራጭ ማየት የሚችል ይመስለኛል እንዳልከው ለምሳሌ አብዛኛው የክልሉ በጀት ከፌደራል መንግስት የሚሄድ ነው ምናልባትም ለክልሉ የተመደበው በፌዴሬሽን ምክር ቤት ቀመር መሰረት የተመደበው ላይ እንኳን ማገዶ የመቁረስ ወይም መቀነስ ባይችል ሌሎች የፌደራል መንግስት ተቋማት ለክልሎች የሚሰጧቸው ድጎማዎች አሉ ወይም በማያዊ ነክል ሊሆኑ ይችላሉ መሰረተ ልማት ላይ ሊሆኑ ይችላሉ ስለዚህ በርከት ያለ ገንዘብ እንደሚላክ እንደሚደገፍ ይታወቃል እነዚህን ከማስቆም ሊጀምር ይችላል የፌደራል መንግስት ስልጣን አለው በሱ በኩል ስለሆነ የሚሰጣቸው ማለት ነው ተጨማሪ የሆነ መሰረተ ልማት ጋር የተያዙ ጉዳዮችንም ግምት ውስጥ ሊያስገባ ይችላል ግንኙነቱን ከመመርመር ጀምሮ ክልሉ ተገቢ ያልሆነ መንገድ እየሄደ እንደሆነ የማሳየት እና ተመጣጣኝ የሆኑ እርምጃዎች የደምንግስቱን ለማስከበር ሲባል ሊወሰድ ይችላል እንግዲህ እዚህ ጋር አንድ ጥንቃቄ መደረግ ያለበት ህዝቡንና ገዢውን ፓርቲ መለየት አሁን ስልጣን ላይ ያለው መንግስት መለየት በጣም አስፈላጊ ነው የሚመስለኝ የትግራይ ህዝብ በኢትዮጵያዊነቱ ላይ አይደራደርም ይሄ የትግራይ ህዝብና መሪው ድርጅት ተነግ አንድና ያውናቸው ብለው የሚሰብኩት ስህተት እንደሆነ አስቀድሞ ለማሳየት ጥረት መደረግ አለበት እንግዲህ ይሄን ታሳቢ አድርገው ይመስለኛል ጠቅላይ ሚኒስትሩ ከፋና ቴሌቪዥን የትግርኛ ፕሮግራም ጋር በቀጥታ በትግርኛ ቋንቋ ጭምር ለትግራይ ህዝብ መልእክት እንዲደርስ በማሰብ ይመስለኛል ካለምልልስ አድርገዋል ስለዚህ ወደ ጦርነት አንገባም የትግራይን ህዝብ ችግር ውስጥ ሊሰጥ ያስገባ የሚችል ግጭት ውስጥ መግባት ፍላጎት የለውም የፌደራል መንግስት የሚላ አቋማቸውን አንጸባርቀዋል ስለዚህ ከግጭት ከጦርነት ባሻገር ያሉ ሌሎች እርምጃዎች ግን ሊወሰዱ እንደሚችሉ መገመት ይቻላል ዶክተር ሲሳይ እንግዲህ ሆዋት ህገ መንግስታዊ እንዳልሆነ ያውቋል የሚሰጣቸው ምክንያቶች በዋናነት አምባገነኑ የዶክተር አብይ መንግስት ስልጣኑን ለማራዘም ፌዴሬሽን ምክር ቤትን እንደ መሳሪያ ተጠቅመው የሚሉ ነገሮችን እንጂ የሚገልጸው በህገ መንግስቱ አንድ አንቀጽ ጠቅሶ ምርጫ ማካሄድ መብት እንደሆነ የሚገልጽበትም ወይም ደግሞ ይሄንን የሚያሳይ ጠንካራ መከራከሪያ ያቀረበ አይደለም የልህና ሌሎች ምክንያቶች እንዳሉ ነው የሚገለጸውና ምን የሚፈጠር ይመስልዎታል እንግዲህ ምላሽ ካልሰጣ በተጠቀሰው መልኩ ገውጥ ነው የፌዴሬሽን ምክር ቤት ደብዳቤም ይያለም ይዘልቅ ከሆነ መንግስት የተለያዩ ምጃዎችን ይወስዳል በጀት ከመቀነስ አንስቶ ግን ምን ሊፈጠር ይችላል ሆዋት በዚህ አቋሙ እስከመጨረሻው ይገፋል ብለው ይጠብቃሉ እስከመጨረሻው ይገፋል ብዬ አልገምትም አሁን እንዲሆንኮ መገናኛ ብዙሃን ይፋ ባይደረግም ሽማግሌዎች እንደላከ የትግራይ ክልል መንግስት እና ገዢ ፓርቲ ሆዋት ፌደራል መንግስት አስተማሙን አስታርቁን የሚል ውስጥ ለውስጥ ሽማግሌዎች እንደላከ መረጃዎች እየተማን ነው ነገር ግን የፌደራል መንግስት እንዲህ አይነቱን የውስጥ ለውስጥ ሽምግልና ተገሪ ነው ብሎ ስለማያም ተቀበላቸው አይመስለኝም ታውን ባለው ሁኔታ እንደአይነት መረጃዎች አሉ ስለዚህ በዚህ መልክ ዝም ብሎ ያለ ጥያቄ ተሸናፊ ላለመምሰል ደመንግስትን አስከብራለሁ በሚል ሽፋን ደመንግስትን እየጣሰ የኖረ ድርጅት እንደሆነ ይታወቃል እንደምታውቀው ባለፉት 28 27 አመታት ደመንግስቱን እየጣሰ ሰብአዊ መብትን ችግር ሲከት የነበረ ሌሎችም ደመንግስቱን የሚጥሱ ውሳኔዎች እየወሰነ እንደነበረ ይታወቃልና ይሄ አዲስ ነገር አይደለም አሁን እንደ አዲስ ያየነው ያለነው ከፌደራል መንግስቱ ስለተገፋና መቀሌ ውስጥ ሆኖ ሁሉንም ነገር እዛ ስለሚወስን ያን ታሳቢ ያደርግ ይሆናል ግን አንደኛ ነገር በዚህ መልክ እየተደርሳን የሚለውን ግምት ውስጥ ማስገባት የሚችል ይመስለኛል ምናልባት የዘረፈው የወሰደው ገንዘብ ለትንሽ ጊዜ የልብልብ ሊሰጠው ይችላል ከዛ በላይ ግን በክልሉ ውስጥ ሀብት አመንጭቶ ለተወሰኑ አመታት ራሱን እንኳን ማስተዳደር የሚችል አይመስለኝም ይሄ አንድ ግምት ውስጥ ሊገባ ይችላል ሁለተኛው ታሳቢ መደረግ የሚችለው ምናልባት ከፌደራል መንግስቱ ጋር ለመደራደር እንደ ቅርመ ሁኔታ የመውሰድ ትኩረት ለመሳብ ከፍም ካለ ትግራይን እንደነጥላለ የሚለውን ሐሳቡንና ምኞቱን ተግባራዊ ለማድረግ እንደ መንደርደሪያ አርጎ ሊወሰድ የሚችልበት እድል ይኖረዋል ይሄም ሆኖ ግን እንግዲህ የትግራይ ህዝብ ዝም ብሎ ያያን በያላምንም ግፊት የሚያደርግበት አጋጣሚ እንደሚኖር መገመት ይቻላል የፌደራል መንግስት ግለነት በዚህ መልክ ረዘም ያለ ጊዜ ይወስዳል በያላ አላስተብም ዳርባት በተለያየ ሁኔታዎች ወደ መግባባት የሚመጣበት ከዛውጭ ግን እንዲህ ብሎ ገፍቶ ምርጫውን የሚያካሄድ ከሆነ ምርጫው ያው ተቀባይነት አይኖርም ህገወጥ ነው ህገ መንግስቱን የሚጥስ ስለሆነ የፌደራል መንግስቱን እውቅና የሚሰጠው አይመስለኝም የፌደራል ምርጫ ቦርድም ያው እንዳልፈቀደ አውቀናል ከዛም አልፎ ግን የህወሓትን ከህጋዊ የፓርቲዎች ዝርዝር ውስጥ የማስወጣት የመሰረዝና ህወሓት ህገወጥ የፖለቲካ ድርጅት መሆኑንም ይፋ ሊያደርግ ይችላል የፌደራል ምርጫ ቦርድ የፌደራል መንግስትን ይሄን የማድረግ ግዴታ ሊኖርበት ይችላል ህገወጥ የሆነ የፖለቲካ ፓርቲ ከሆነ ደግሞ ከሱ ጋር ተያይዘው ተከትለው የሚመጡ እርምጃዎች ይኖራሉ ስለዚህ ይሄም ሆኖ ያው ልክ ሚዲያዎቹ ላይ እንደተወሰደው ድምጽ ለምሳሌ ድምጽ ወያኔ ተመልሶ በሌላ ጣሪያ እንደመምጣቱ አሁንም የክልሉ የምርጫ ኮሚሽን የትግራይን የፖለቲካ ድርጅቶች በአዲስ መልክ እንዲመዘግብ ሁሉ አድርጎ መጠባበቂያ ሊይዝ እንደሚችል መገመት ይቻላል ስለዚህ ህገወጥነቱ በዚህ መልክ እየተጠናከረ የሚቀጥልበት እድል ይኖራልና ይሄን ሊፈታ ይሄን ችግር ሊያስወግድ የሚችል የፌደራል መንግስት ተበክ ያለ እርምጃ ግን መውሰድ እንዳለበት ይጠበቃል ዶክተር ሲሳይ መንግስቴ በጣም ነው ማመሰግነው አመሰግናለሁ እኔም ነው አመሰግናለሁ አቶ ጃዋር መሐመድ በተጠረጠሩባቸው ወንጀል ከቀረቡባቸው ማስረጃዎች አንዱ የሆነው የሳተላይት መሳሪያ ይዞታ ክሱ በፍርድ ቤት ከተረጋገጠ እስከ 15 አመታት የሚደርስ ቅጣት ሊያስፈርድ እንደሚችል አንድ ስማቸው እንዳይጠቀስ የጠየቁ የህግ ባለሙያ ገለጹ። በአሜሪካዊ የቴክኒክ ረዳትነት በአቶ ጃዋር መሐመድ መኖሪያ ቤት የተገጠመው የሳተላይት መሳሪያ በግለሰብ ደረጃ በባለቤትነት የሚቆጣጠሩት ባለመሆኑ ደህንነት ላይ ከፍተኛ አደጋ የሚፈጥር ከባድ ወንጀል ነው ብለዋል የህግ ባለሙያው። የሳተላይት መሳሪያው የባለስልጣናትን ስልክ መጥለፍ የሚችል የመንግስትን ሚስጥራዊ ግንኙነት የሚሰብር በመሆኑ የሀገር ደህንነትን ለአደጋ ማጋለጥ የሚችል እንደሆነም ተመልክቷል። በዚህ መሳሪያ በስካውን የተጠለፉ ከፍተኛ የመንግስት ባለስልጣናት የስልክ ልውውጦችና ግንኙነቶች መኖራቸውን በተመለከተ በምርመራ ላይ በመሆኑ ውጤቱ ወደፊት እንደሚገለጽ ነው ለኢሳት የደረሰው መረጃ የሚያመለክተው። ባሁን ጊዜ የሳተላይት መሳሪያው ለብሔራዊ ደህንነትና መረጃ መስሪያ ቤት ተሰጥቶ ምርመራ የተደረገበትና ፖሊስም ውጤቱን እየጠበቀ መሆኑ ተመልክቷል። በጃዋር መሐመድ ላይ የቀረቡ ሌሎች ማስረጃዎችን በተመለከተ ጎበዜ ሲሳይን አነጋግሬዋለሁ። ጆዋር መሐመድ እና ሌሎች መዝገባቸው የተለያየ ነው ሐምዛ ዳነ መዝገብ 9 ሰዎችን ያዘ ነው ጆዋር መሐመድ ደግሞ ለብቻው ነው የተከሰሰውና ዋናው ነገር እዚህ ጋር ማየት የምትችለው ጆዋር ካሁን በፊትም የሳተላይት መሳሪያዎች እንዳሉትኝ ነው ይሄም የሳተላይት መሳሪያው ከአሜሪካ ከመጣ አንድ አሜሪካዊ ዜግነት ያለው ኢትዮጵያ ውስጥ ገብቶ ያን ሳተላይት ጋር አገናኝቶለት ነው ይሄን መረጃ አግኝቻለሁ ብሎ ፌደራል ፖሊስ በመርመራው አሳይቷል ይሄ ደግሞ ምን ሲያደርግበት ነበር ፌደራል ፖሊስ ስልክ ይጠልፍበት ነበር ይሄን ደግሞ ስልክ ስለመጥለፉ ደግሞ ከኢንሳ ማረጋገጫ ደብዳቤ ልካለው ማረጋገጫውን አመጣለሁኝ ብሏል ፌደራል ፖሊስ ስለዚህ ሌሎችም መረጃዎች አሉኝ ይያለ ነው ፌደራል ፖሊስ ስልክ ስለመጥለፉ መረጃዎች አሉ እሱ ደብዳቤ አመጣለሁ ብሏል ሌሎችን ግን ኢትዮጵያ ውስጥ ኔትወርክ ሲጠፋ ለሱ ኔትወርክ አይጠፋም መገናኘት ይችላል ከሌላው ዓለም ጋር ማለት ነው ይሄ ደግሞ በአንድ ሰው እጅ ሊኖር አይገባውም ይሄ በመንግስት ደረጃ በቴሌኮሙኒኬሽን ደረጃ ነው በተቋም ደረጃ ነው እንጂ ለግለሰብ የተፈቀደ አይደለም ይሄ ራሱ እንደ አንድ ወንጀል ይቆጠራል ብሏል ፌደራል ፖሊስ ከዚህ በተጨማሪም እነዚህ አራቱ የፌደራል ፖሊስ የነበሩ ናቸው ፌደራል ፖሊስ ከድተው ነው ወደዚህ ለጆዋር አጃቢ ሆኑ ነገር ግን ጆዋር ምንድነው ያለው ፍርድ ቤት ቆሞ ሲናገር አይ እነዚህ ልጆች ክሪላንሳቸውን አውጥተው ነው ወደኔ ተበቃ የመጡት ስለዚህ መንግስት ያቃል እዚሁ ከተማ ውስጥ የነበሩ ናቸው ነው የሚለው ልጆቹ ከድተው እሱ ጋር ነው የነበሩት እንዲሁም የአርቲስት አጫለው እንዴሳን ከረን ወደ አምቦቴ ሄድ መንገር ላይ ጣልፈው ወደ ከተማ ለመመለስ ሲባል አራት ሰዎችን ገለዋል ተኩሰው ማለት ነው እና ከድተዋል አንድ ሁለተኛ እንደገና ደግሞ ህገወጥ የሆነ መሳሪያ ነው ያዙት በዛ ባያዙት መሳሪያ አራት ሰዎች ገለዋል ቡራዩ ላይ ማለት ነው በዚህ ነው መጠራጠራቸው ብሎ ፖሊስ አቀርቧል የመርመራ ውጤቱን ማለት ነው መሳይ ይሄ ሳተላይቱ ላይ የተመለከተ እንግዲህ ቀደም ሲል እንደገለጽኩ ሳተላይቱ በአንድ አሜሪካዊ ድጋፍ በቤቱ እንደተተከለ ነው የተለያዩ ባለስልጣናትን ድምጽ ለመጥለፍ የሚያስችል በጣም ይረቀቀ መሳሪያ እንደሆነ ነው ለኢንሳ መረጃ እንዲሰጥ ዝርዝር እየተጠበቀ እንዳለ ፖሊስ ገልጿልና ይሄን በተመለከተ የኢትዮጵያ ቴሌኮሙኒኬሽን ይሄ መሳሪያ እንዴት ገባል በምን መልኩ ሊገባ ይችላል የሚለውን እስካሁን የታወቀ ነገር የለም ግን በዚህ በኩል የፖሊስ ማስረጃ ምንን ያሳያል አቶ ጆዋር በተጠረጠሩበት ወንጀል ትልቅ ያገር ጉዳት ሊያመጣ የሚችል የደህንነት ጉዳት ሊያመጣ የሚችል እንደሆነ ነው እንግዲህ ከአንዳንድ ወገኖች ምን ሰማውና በዚህ አንፃር ምን እየተባለ ነው ይሄ መሳሪያ ከበግለሰብ እጅ ሊኖር የሚገባው አይደለም ነው የተባለው ፖሊስ ያቀረበው በግለሰብ የሚቀመጥም አይደለም ስለዚህ ከስልክ ውጭም ሌሎች ነገሮች ተጠቅሞ ሊሆን ይችላል ሌሎች ስራዎችን ተሰርቶበት ሊሆን ስለሚችል ምርመራው አሁንም ገና የሚቀጥል ነው ያ ምርመራው ጥይት ነው ከስ ይያለ የመራንም ይሄደው ስለዚህ ባጭሩ ይሄ ነው ብለ መደምደም አንችልም አሁን የስልክና ሌሎች ተዛማጅ ጉዳዮችን እንደዚህ ጣልፎ ተጠቅሞ ሊሆን ይችላል ከሚል በዘለለ ምናልባት ከጊዜ በኋላ ሌሎች ተቋማዎች ሊኖሩ ይችላሉ በዛ መሰረት በመርመራው ነው ሊወስደንም ይችላል እንጂ ይሄ መሳሪያ በርካታ ስራዎች መስራት የሚያስችል መሳሪያ ስለሆነ አሁንም ገና ምርመራው ይቀራኛል ይያለ ነው ያለው ፌደራል ፖሊስ የኦኤምኤንን በተመለከተ እንግዲህ የተሰማ ነገር አለ ኦኤምኤን ስራ አስኪያጁ ሌላ ነው ነገር ግን አቶ ጆዋር በኦኤምኤን አማካይነት የቅስቀሳ መልእክቶችን ያስተላልፍ ነበር ተብሏል በዚህ ዙሪያ አዲስ ለፍርድ ቤቱ የቀረበ ማስረጃ ሊኖር ይሆን ከፖሊስ ፖሊስ ተቋሙን ይመራ እንደነበረም ተነግሯል ፌደራል ፖሊስ ግን እሱ ለጥቅ ያለው እኔ የመራውት አይደለም ይባል እንጂ ይሄን ሚዲያ እየመራው እንደነበር በዚህ ሚዲያ ደግሞ የተለያዩ ተቀስቀሳዎች ያደርግ እንደነበር ነው ፖሊስ ያቀረበው ቀደም ሲል እኔም ደውዬለት ነበር ለአቶ ጆዋር በዚህ በኦኤምኤን ጉዳይ ላይ እኔ ለጥቅ ያለው እዛው ኦኤምኤን ጠይቀው ብሎ የዘጋብኝ ያ ማለት እንግዲህ በግልጽ ከውጭ የሚናገረው እንደለቀቀ ነው አሁንም ለጥቅ ያለው እኔ ጋር ምንም ግንኙነት የለኝም ከኦኤምኤን ጋር ነው የሚለው ፖሊስ ግን መረጃ አለኝ በዚህ ጉዳይ ላይ ኦኤምኤንን ተዘዋዋሪ መራ እንደነበርና ድጋፍ ያደርግ እንደነበር ያዝ እንደነበርና ቅስቀሳዎች እንዲደረጉ በቃታ ተዛዝ ያደርግ እንደነበር በስልክና በተለያዩ መንገዶች ይሄን መረጃ አለኝ ብሏል ፌደራል ፖሊስ ሌሎች በአቶ ጆዋር ላይ የቀረቡ ማስረጃዎች ምን እንደሆኑ ይታወቃል በተለይ በፍርድ ቤቱ ላይ የተናገራቸው ነገሮች አሉ ይሄ ፖለቲካ ጉዳይ ነው በህግ ሳይሆን በፖለቲካ መፈታት አለበት የሚሉ ነገሮችን ያነሳል ነገር ግን በ9 ጠበቆች ታጅቦ እንደቀረበ ነው የሚነገረውና ይሄ በራሱ 9 ጠበቆች ለምን አስፈልግ ጉሚሎም መነጋገሪያው ነው ለማንኛውም በዚህ ዙሪያ ምን አለ ጠበቆቹ 9 መሆናቸው ብቻ ሳይሆን አሁን ክርክሩ እሱ ወደ ፖለቲካ እንዲዞር ነው የሚፈልገው ፖለቲካ መፍትሄ እንዲሰጥበት ነው ቀደም ሲልም ፖለቲካ መፍትሄ ይል ነበር አሁንም ፍርድ ቤትም ገብቶ ፖለቲካ መፍትሄ መኖር አለበት የፖለቲካ ነው ይሄ ሊታይ የሚችለው ነው የሚናገረው ነገር ግን እሱ አይደለም አሁን ፍርድ ቤቱም ይጠየቃለው ፖለቲካ ከሆነ ዘው ፖለቲካ ማማለቅ ይችላል ነበር ወይ ፖለቲካ ጉዳይ ከሆነ በዛው መጨረስ ይችላል ነበር ይሄ ፍርድ ቤት ነው ይሄ የወንጀል ጉዳይ ነው ያየነ ያለው በፍርድ ቤት የወንጀል ጉዳይ ስለሆነ ፖለቲካን እዚህ እንድታነሱ አይፈቀድም በፖለቲካ ጉዳይ አይደለም አሁን ክርክር የሚያስደደው የፖለቲካ ክርክር አይደለም መሆን ያለበት ከታ የወንጀልን ጉዳይ ነው በተጠየቀው መንገድ በዛ መንገድ ነው መመለስ ያለባችሁ የሚል ነበር የተፈጠው መልስ በጣም አመሰግናለሁ ጎበዜ አመሰግናለሁ መሳይ thank you በሻሽመኔ በባቱ ዝዋይ በአዳባ በሌሎች ከተሞች ተፈናቅለው የሚገኙ ዜጎችን በመጎብኘት ላይ ያለው የሃይማኖት አባቶችና የሀገር ሽማግሌዎች ቡድን ሁኔታው አሳሳቢ ነው ሲል አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የተመራው የልኡካን ቡድን ሻሸመኔን ከጉበኘ በኋላ በዛሬው ዕለት ወደ አዳባ አምርቷል። በቅርቡ በተፈጸመው ጥቃት በአሰቃቂ ሁኔታ ቤተሰቦቻቸውን ያጡና ንብረት የወደመባቸው ዜጎች በከፍተኛ የስነልቦና ችግር ውስጥ በመሆናቸው ኢትዮጵያውያን ተረባርበው እንዲታደጓቸው ጥሪ ቀርቧል። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የልኡካን ቡድኑ መሪ ብፁዕ አቡነ ሄኖክ የተፈጠረው ቀውስ ጥልቅና ቅስም ሰባሪ ነው ሲሉ ከኢሳት ጋር በነበራቸው ቆይታ ገልጸዋል። እንደሚታወቀው በሰኔ 23 አጥቢያ በአጫሎሞክ ምክንያት ምእመናን ክርስቲያኖቻችን ላይ በደረሰው ጥቃትና መከራ በየቤተክርስቲያን ተጠልለው ያሉትን ክርስቲያኖችን ለመጠየቅ ጉብኝት ለማድረግ ከአዲስ አበባ የሀገር ሽማግሌዎችና እንዲሁም ቅዱስ ሲኖዶሱ የመደባቸው ብፁዓን አበው ሊቃነ ጳጳሳት በጳጳሳት የሚመራ ልኡክ በሶስት ቡድን ወደ ስድስቱ አህጉረ ስብከት ላይ ነው ጉዞ ያደረግን ያለ ነው እንደ እግዚአብሔር ፈቃድ ከዘዋይ ጀምሮ እስከ ሻሽመኔ ድረስ ነው ጉዞ ያደረግን ትናንትና ነው የተጀመረው በዚህ ሁኔታ መመናነን የማጽናናትና አይዟችሁ የማለት ትምህርት ወንጌል እየተሰጠ በዚህ ሁኔታ ነው አሁን ያለ ነው ከሻሸመኔ ወጥተን አዳባ ላይ ነው ያለ ነው አባታችን እስካሁን እንደው ጉዳቱን የደረሰውን አጠቃላይ ሁኔታ እንዴት አያችሁት እንግዲህ ምን ሰማው ጥሩ ነገር አይደለም ግን እናንተም ባካሌዳችሁ አይታችኋልና እንደው እንዴት ይገልጹታል ጉዳቱን ጉዳቱ በጣም የስነልቦና ጣና ደርሷል ሞራላቸው መመናኖቻችን ተነክቷል በሚያሳዝኑ ሁኔታ አሁን ወሩ የክረምት ወር ነው በመጠለያ ስር ተጠልለው በተለይ ሰማይታት የሆኑ የተገደሉባቸው ምእመናን በለቅሶ ነው የተቀበሉን በጣም ልብ የሚሰብር የሚያሳዝን ሁኔታ ነው ስናነብ የነበረ ህዝቡ በሐዘን በለቅሶ ነው የተቀበለን ያንን አይቶ ሰምቶ የነሱን ሐዘን ማየቱ ራሱ በጣም አሰቃቂ ነው እና አሳዛኝ ሁኔታ ነው ያየነው በአጠቃላይ በየመጠለያው ነው ተጠልለው ያሉትና ምእመናኖቻችን በዚህ በሚያሳዝን ሁኔታ ነው ያገኘናቸው የማጽናናቱም ስራው በዛው ልክ ልቦናችን የማረጋጋት ስራ መቼም እግዚአብሔር ቃል የማጽናን ነው የለምና በዚህ አይነት ነው ያለነው አባታችን እንደው አነጋግረዋቸው ከሆነ ጉዳቱ የደረሰባቸው እንደው ስሜታቸው እንዴት ነው ምን ይላሉ ስለደረሰባቸው አዎ የነገሩን ነገር ተወልደን ባደግንበት ሀገር ቅርማያት ባየንበት ሀገር ቅርማያቶቻችን የኖሩበት ሀገር ነው ተወልደን ያደግነው እዚህ ነው ሌላ ሀገር ምናቀው ነገር የለም ሰርተን ወጥተን ወርደን ያፈራነውን ሀብታችንን በአንድ ቀን የወደመብን እኛ በኢትዮጵያ ነው ውስጥ ያለነው እነት ኢትዮጵያዊ ዜግነት አለን ብለን እስከምንጠይቅ ድረስ ለካውጭ ከሌላ ሀገር መተው ሀገሪቱን የወረረ እንጂ ኢትዮጵያዊ ራሱ እስከማይመስሉ ድረስ ነው ጥቃቱ የደረሰብን በጣም ልባችን ተሰብሯል ሞራላችን ተነክቷል እና ብቻ መንግስት ፈጥኖ እንዲደርስልንና ሰላማችንን እንዲያረጋጋልን የሚል ነው ግማሾቻቹ ተስፋ ቆርጦ ሀገሩን ለቀን እንሄዳለን የሚሉም አሉ በዚህ መሰረት ነው ያገኘናቸው እኛም የማጽናናት ስራ ሀገራችን ኢትዮጵያ ናት ሌላ ሀገር የለንም እናንተ የትም ቦታ አትሄዱ መንግስት የማረጋጋት ስራ እየሰራ ነው ያለው እኛም ከመንግስት ጋር እየተነጋገርን ስለሆነ እዚሁ ሀገራችሁ ላይ ኑሩ የትም ሄዳችሁም በሚል ነው ስናጽናናችሁ የነበረና ተስፋ የመቁረጥ ሁኔታ ነው በህዝቡ ላይ የሚነበረው አባታችን እንግዲህ እርሶ የሚያስተዳድሩትንም ደብር በተመለከተ የተናገሩትን ሰምቻለሁ ጥቃቱ በዋናነት በእምነትና በብሔር ላይ ቢያተኩርም ግን ጥቃት አድራሾቹ ግን ሁሉንም ነው ጉዳት ያደረሱት ሙስሊሙንም ኦሮሞውንም አማራውንም ሁሉንም ነውና እንደው በሌላውስ ጉዳት ባልደረሰበት በአጠቃላይ ህብረተሰቡ በደረሰው በተፈጸመው ነገር ምን ይያለ ነው ሙስሊሙ ማህበረሰብ ራሱ ትልቅ አስተዋጽኦ አድርጓል ችግሩን በመከላከልና ምን ይላል ሌላው ማህበረሰብ ክፍል አይሁን ትልቁ ነገር ኦነት ለመናገር ተቃቱ የደረሰ በክርስቲያኑ ላይ ነው ዘርን ሽፋን በማድረግ ነው ተቃቱን ያደረሱት ሰዎች አክራሪ የሆኑት ጽንፈኞች ናቸው ተቃቱ አንድና አንድ ክርስቲያንና ክርስቲና ላይ ታርጌት ያደረገ ነው አብዛኛው የተጎዱት የኦሮሞ ብሔርም ጉራጌም ሲዳማም ወላይታም በአጠቃላይ ብሔር ብሔረሰቦች ብቻ ክርስቲያን የሆኑት ላይ ነው ጥቃቱ የደረሰ ከሁሉም ደስ የሚለው በጥቃቱ ላይ የሙስሊም ማህበረሰብም ከፍተኛ ርብርብ ሲያደርጉ ኢትዮጵያ ወዳድ የሆኑት ሙስሊሞች ሲረዱም ሲከላከሉም ነበር ጥቃቱን አሁንም ቢሆን ከክርስቲያኑ ጎን ሆነው እየረዱ የተንከባከቡና መልሶ ማቋቋም አለብን የሚሉ ምንቀሳቀሱ ጥሩ የሆኑ ኢትዮጵያዊ መንፈስ ያላቸው ሙስሊሞችም አሉ እና ትልቁ ነገር አሁን ምንድነው ህብረተሰቡ አንድ ላይ ሆኖ መልሶ ማቋቋም በአገር ውስጥም በውጭ ሀገርም ያሉት ክርስቲያንም ሆነ ሙሉ ኢትዮጵያዊ ክርስቲያንም ያለውንም ቢሆን መልሶ የማቋቋሙ ስራ ላይ ነው ተረባርበን መስራት ያለብን ብዬ ነው ማስበው በዚህ በጉዟችሁ ሻሸመኔን ጨምሮ አርሲ ነገሌ አዳሚት ሁሉን ባቱ ዙዋይን ኩየራም እንደምትደርሱ ተገልጿልና እንደው የማጽናናት ብቻ ነው ወይስ ከዛ ያለፈ ተልኮ ይኖራችኋል ለምሳሌ ማገዝ ቤተክርስቲያኒቱ መመናኖችን የማገዝ የማቋቋም ምግብ እርዳታ ከለታዊ እርዳታ ባሻገር በዘለቄታ የማቋቋም እንደዚህ አይነት ተልኮ አለው ያውኑ ጉዟችሁ የጉዟችን የእለት እርዳታ አልባሳትንና ሬሽን የእለት ምግብ የሚሆናቸውን ከመስጠት በዘለለ ትልቁ ነገር መልሶ ሞራላቸውን የመገንባት ተስፋ የመስጠትና ከመንግስት ጋር ሆነን ቤተክርስቲያኒቱ የራሷን ድርሻ ክርስቲያኑና ቤተክርስቲያኒቱ ድርሻቸውን እንዲወጡና መልሶ በማቋቋሙ ረገድ ቤተክርስቲያንና ክርስቲያኑ ድርሻቸውን እንዲወጡና የድርሻቸውን እንዲሰሩ የማድረግ ስራን እንሰራለን መንግስትም ደግሞ አንደኛ ደህንነታቸውን ዋስትና ከመስጠትና ከመጠበቅ በዘለለ መልሶ የማቋቋሙንም ስራ እንዲሰራ ለመንግስት አቤቱታ ከማቅረብና ሐሳብ ከማቅረብ ጭምር ይሄን እናረጋለን ብለን ነው ተስፋና ሞራል እየሰጠናቸው ያለው ለህዝቡ እና ትልቁ አቋማችን መልሶ የማቋቋሙ ላይ ነው ታርጌት ያደረግነውና ተነሳሽነታችን ይሄን ነው የሚመስለው አባታችን እንደው በመጨረሻም ያስተላልፉት መልእክት አለ አሁን ያለንበት ጊዜ በጣም ከባድ ነው ኢትዮጵያ እንዲህ አይነት ክፉ የሆነ አጋጣሚ ገጥሟት አያቅም የተወሰኑ መንገጫገጫዎች እንዲህ አይነት መሰል ነገሮች በጨረፍታ ወይም በተወሰነ ደረጃ አይታሊውን ይችላል ግን እንደዚህ ጥልቅ የሆነ ነገር ሊያስፈራ የሚችል ነገር ገጥሟት አያቅም እንደው ምን ያስተላልፋሉ በዚህ ዘመን ላይ ኢትዮጵያዊው ከፊቱ የተደቀነው ፈተና ተሻግሮ እንዲያልፍ ምንድነው መደረግስ ያለበት ትልቁ ነገር በእውነት በአገራችን ኢትዮጵያ ከባድ የሆነ ፈተና ነው ያጋጠማት ከሁሉም በሚያሳዝን ሁኔታ እርስ በርስ መሆኑ ሃይማኖትን ሽፋን በማድረግ አንዱን የማጥቃት ስራ መሰራቱ እጅግ የሚያሳዝን ነው ልክ አክራሪዎቹ ወይም ጽንፈኞቹ ባደረጉት ግጭት መልሶ ክርስቲያን የማጥቃት ስራ ቢሰራ አገሪቱ የመፍሰስና የመበታተን ደረጃ ላይ ተደርስ ነበር አሁንም ክርስቲያኑ ትናንት የነበረውን ትግስት ጨዋነቱን አብሮነቱን እንዲቀጥልና ትግስቱን በዚሁ እንዲቀጥል በሌላ በኩል ራሱንም እንዲጠብቅ ማድረግ አለበት ብያስባለሁ ከሁሉም የሙስሊም ወንድሞቻችን ጽንፈኝነትና አክራሪነት የሚሰማቸውን የድሮ አብሮነት ከሺህ ዓመት በላይ አብረን ኖረናል በሐዘንም በደስታም ቤተክርስቲያን በመስራት ሙስሊሙ በማገዝ ክርስቲያኑ ደግሞ የሙስሊሙን መስጊድ በመስራት አብረን የተቻቻልነውን መልካሙን እሴት የሚያጠለሽና የሚያጠፋ ስራ የሚሰሩትን ጽንፈኞችን ሙስሊሙ ከክርስቲያኑ ጎን ሆኖ የማውገዝና እነሱን አቁሙ የማለት በቃልም ሆነ በተግባር የማሳየት ስራ መስራት አለበት መልሰንም ደግሞ አንድ ሆነን የተበታተኑትም ክርስቲያኖችን የመሰብሰብ ቤታቸው የተቃጠሉትን መልሶ የማቋቋሙ ስራ አብረን እንድናደርግ ነው ለሙስሊም ወንድሞቻችን ጥሪም አደርገው እንዲሁም መንግስት ያዘውን ሰላም የማስከበርና አጥፊዎችን በህግ ቁጥጥር ስር የማድረጉን ጠንክሮ በዚሁ እንዲቀጥል ጥሪን አቀርባለሁ መልሶ የማቋቋሙንም ስራ እንደ መንግስት ይሄን እንዲያደርግ ነው ጥሬን በዚህ ማቀርበው እግዚአብሔር አክብርልኝ በጣም አመሰግናለሁ አባታችን ብፁዕ አቡነ ሄኖክ ምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በጣም አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እሺ በአዲስ አበባና በሌሎች ከተሞች ኗሪ የሆኑ የትግራይ ተወላጅ ባለሀብቶች በህዋትና በትግራይ ህዝብ መሃል ልዩነት በመኖሩ የትግራይ ተወላጆችን በጅምላ መፈረጅ እንዲቆም ጠየቁ። ባሳለፍነው ሳምንት በአዲስ አበባ ከብልጽግና ፓርቲ አመራሮች ጋር የተወያዩት የትግራይ ተወላጅ ባለሀብቶች በፈረጃው ምክንያት የተለያዩ በደሎችና የስነ ልቦና ጉዳቶች ደርሰውብናል ሲሉ አስተያየት ሰጥተዋል። ህዋትና የትግራይ ህዝብ አንድ አይደሉም፣ ፓርቲና ህዝብ መቼም አንድ ሆነው አያውቁም ያሉት የትግራይ ተወላጅ ባለሀብቶች እንደማንኛውም ኢትዮጵያዊ መብታቸው እንዲጠበቅ መንግስት ኃላፊነቱን እንዲወጣ ይቀዋል። በውይይቱ ላይ የተገኙት የአዲስ አበባ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ተስፋዬ በልጅጌ በትግራይ ባለሀብቶች ጋር የተደረገው ውይይት የህወሓትን ፕሮፓጋንዳ ያመከነ እንደነበረ ለኢሳት ገልጸዋል። ከትግራይ ባለሀብቶች ጋር የተወያየ ነው አጠቃላይ ወቅታዊ ሀገራዊና የከተማችን የፖለቲካና ጸጥታ ሁኔታ ነው። ከዛ ጋር ያይዘን የጸጥታና ሰላም ጉዳይ ላይ አብሮ ለመስራት ሁለተኛ አንዳንድ የሚነዙ ጅምብሮች አሉ። እነዛው ጅምብሮች ትክክል እንዳልሆኑ በጋራ ሆነን በከተማም በአገርም ደረጃ አብረን ለመስራት ነው የተወያየነው። አቶ ተስፋዬ በልጅጌ እንግዲህ የትግራይ ተወላጆች ካለፈው ስርዓት ጋር ተያይዞ በተጠያቂነት የመታሰር ከስራ ዋስትና የማጣት እነዚህ ስጋቶችን ያነሳሉና ከዚህ አንፃር በትክክል ስጋቱ አለ። ስጋቱን ስለመቅረፍ በመንግስት በኩል ምን አይነት መተማመኛ ሰጥቷል ማለት ይቻላል? በመጀመሪያ ደረጃ የትግራይ ህዝብ ሁላችንም እንደምናቀው በኢትዮጵያ ታሪክ ትልቅ ቦታ ያለው ህዝብ ነው። ኢትዮጵያ የተለያዩ ቋንቋዎች፣ ባህሎች፣ ታሪኮች፣ ማንነቶች ባለቤት የሆኑ ህዝቦች በጋራ መኖሩባት ሀገር ናት። ስለዚህ የብዛነት ማዕከል ቢሆንም አንድ ሀገር ነው ያለን። በኢትዮጵያ ታሪክ የትግራይ ህዝብም የተለየ የራሱ አስተዋጽኦ ያለው ህዝብ ነው። በሌላ በኩል ትግራይ እንደማንኛውም ኢትዮጵያዊ የትግራይ ተወላጆችና የትግራይ ህዝብ ከዚህ ለውጥ ተጠቃሚ መሆን ይፈልጋል። ስለዚህ የለውጡ ባለቤትም ነው። ከለውጡ ትሩፋቶችንም ከለውጡ ተጠቃሚ መሆንም ይፈልጋል። ማለት መበልጸግ ይፈልጋል፣ ማደግ ይፈልጋል። መልካም አስተዳደርና ከመንግስት ማግኘት ያለበትን አገልግሎት ማንኛውም ትግራይ ተወላጅ ማግኘት ይፈልጋል። ከዚህ አኳያ የተለየ የትግራይ ተወላጆችና የትግራይ ብሔር አባል የሆኑ አካላት ላይ የተለየ እንደምደርስ ተደርጎ ምንነገረው ነገር ትክክል አይደለም። በጋራ ተነጋግረናል፣ ከባላፍቶቹ ጋር ተወያይተናል። አንዳንድ እነሱ ያነሷቸው ነገሮች አሉ። በመንግስት ተቋማት አካባቢ አገልግሎት ማግኘት ላይ የመሳሰሉት ጉዳዮች ላይ አንዳንድ ቦታዎች ላይ የሚፈጠሩ ኢንኮንቪኒየንስስ አሉ ብለው አንስተዋል። ይሄን ጉዳይ ደግሞ በጋራ ሰርተን በጋራ መቀየር አለብን። ይሄ ለትግራይ ተወላጅ ብቻ ሳይሆን ሁሉም ጋር የጋቨርናንስ ችግር ይገጥማል። አንዱ ለውጡ ማከል ጋቨርናንስ የመልካም አስተዳደር ችግሮችን መቅረፍ ስለሆነ እነዚህን መቅረፍ ነው። ከዛ ውጪ ማንኛውም ዜጋ የትግራይም የኦሮሞም የአማራም የደቡብም የሶማሌም የጋምቤላም ሁሉም ዜጋ በዚህ ሀገር ላይ ለእኩልነት ለነጻነት ነው የታገለው። ለዚህም ነው ለውጡ የመጣው። ስለዚህ የትግራይ ተወላጆችም ቢሆን ከለውጡ ማዕከላዊ የሆኑ ጉዳዮች ነጻነት፣ እኩልነት፣ ፍትሃዊ ተጠቃሚነት ባለቤት መሆን አለባቸው። እንደ ሁሉም ኢትዮጵያዊ የተለየ እነሱ ላይ እንደሚደርስ ነገር በጭራሽ መኖር የለበትም። በህጋዊ መንገድ የሚንቀሳቀስ ማንም አካል ህግና ስርዓትን ተከትሎ በዚህ ሀገር ላይ መንቀሳቀስ የሚፈልግ ማንም አካል ምንም አይነት ነገር መድረስ የለበትም። ይሄ ለትግራይ ብቻ ሳይሆን ለሁሉም ኢትዮጵያዊ እንደሆነ ለትግራይ ተወላጆችም በተመሳሳይ መልኩ መሆን አለበት ብለን ነው የተስማማነው። መሳይ አቶ ተስፋዬ በአንጻሩ ደግሞ እንግዲህ መቀሌ ካለው ከህወሓት አንዱ መዋቅር ሌላ አዲስ አበባ ያለው የህወሓት መዋቅር ነው ሁለተኛው ጠንካራ ሲባል ነበርና በህግ ተጠያቂ የሚሆኑት ላይ ከደህንነትም አንጻር የተጠላለፈ መዋቅር እንዳለ ነው የሚነገረውና ከዚህ አንጻር መንግስት ምን ያህል ተጠያቂዎችን ለህግ ያቀርበ ነው? በርግጥ ንጹሃን መጎዳት የለባቸውም እንደማንኛውም ኢትዮጵያዊ፣ ነገር ግን ከነበረው ስርዓት አንጻር ብዙዎቹ በአዲስ አበባ መዋቅር ውስጥ ያሉት በህግ ተጠያቂ መሆን ሲገባቸው አሁንም ድረስ አልተደረጉም የሚል ነገር ይነሳል። እንደው የተለየ እርምጃ በዚህ ዙሪያ የሰራችሁ ስራ የለም? በአዲስ አበባ ከተማ ደረጃ እንዳልከው አዲስ አበባ ከተማ ላይ የሁሉም ኢትዮጵያዊ መኖሪያ አዲስ አበባ እንደመሆኑ መጠን ብልጽግና ፓርቲውን ከመሆኑ በፊት እንደ ኢህአዴግ ግንባር አባል የሆኑ ድርጅቶች ውስጥ አንዱ ህወሓት ስለነበረ በጋራ ነው አዲስ አበባን ሲያስተዳድሩና ስናስተዳድር የቆየ ነው። በዚህ ሂደት የህወሓት እንደ ድርጅት የብልጽግና ፓርቲ አባል ላለመሆንና ከውህደቱ አፈንግጦ ሲወጣ በጣም ብዙ የህወሓት አባል የነበሩ ህወሓት የወጣበት መንገድ ትክክል እንዳልሆነ ያመኑ አመራሮች የብልጽግና ፓርቲን እየተቀላቀሉ ነው የሚገኙት። لذي party يبيرو سكينة party أبالي هدو يتغرى بير تولى جبالات من دمانين يوم سكينة party أبراروش أبي سببا ما أمرارنت لا يلو علو كذا وشي بيني درجة بيد متاعك مجبا يمتاو كوسوش بونجلة ترت روسوش أبي سببا لا يهونو بهيج عالتة يكون يميل نجر على لاينه جن بيجي جزو የተለያዩ ከተለያዩ ህብረተሰብ ክፍሎችም ጋር ውይይት ስለሚካሄድ አሁን ለምሳሌ ባለፈው የአርቲስት አጫሉ እንደሳ በግፍ ከተገደለ በኋላ በዚህ ዙሪያ ላይ አሉ የተባሉ የትግራይ ተወላጅም የሁሉም ብሔር ተወላጆች እንደዚሁ በሲጠየቁ በጸጥታ መዋቅሩ በኩል በህግ የተጠየቁ ናቸው የሚገኙት ከዛ ወጪ ወንጀል ውስጥ የገቡ የሚታወቁ በመዋቅር ውስጥ ያለ ሰው ስካውን የለም በእኛ በኩል ማንም ሰው በከክ በላይ ስለአይደለ በአዲስ አበባ ደረጃ ህግ ጣሴ አካል ሲኖር ህግ የተላለፈ አካል ሲኖር ወደ ህግ ማቅረብ ስራው የተሰራ ነው የሚገኘው መሳይ እንደው በመጨረሻ የትግራይ ባለሀብቶች ምላሽ እንዴት ነው እምነት ማለትም በትግራይ በዋት በኩል የሚደረግ ጥሪ አለ ሀብታችሁን ገንዘባችሁን ይዛችሁ ነው የሚል በውስጥም በስውርም በፊለፊትም ጥሪ የተደረገ ነውና ምን ያህል እምነት አግኝተው እንደው አሁን በአዲስ አበባ ኑሯቸው እንደማንኛውም ኢትዮጵያዊ ለመከተል ወስኗል ስሜታቸው ምን ይመስላል ከናንተ ጋር ከተገናኙ በኋላ በጣም ጥሩ ውይይት ነው ያካሄድ ነው የትግራይ ተወላጅ የሆኑ ባለሀብቶች ዋና ጥያቄያቸው እንደማንኛውም ኢትዮጵያዊ እኛ ሀገራችን ኢትዮጵያናት ሀገራችን አንድ ነው የሚገርም አብዛኛዎቹ በዛ መድረክ ላይ ሲነሱ ለምሳሌ ወደ መቀለ ግቡ ተብሎ ጥሪ እንደሚቀርብላቸው አንስቶ መቀለ ላይ ቤት ጭምር የሌላቸው እንዳላቸው እንዳሉና ረጅም ጊዜ ንግድ ጀመሩ አዲስ አበባ ላይ እንደምኖሩ ድሬዳዋ ላይ እንደምኖሩ አዳማ ላይ እንደምኖሩ ሐዋሳ ላይ እንደምኖሩ አንስቷል ከኛ ጋር የተማመን ነው በተለያየ መንገድ ትግራይ ላይ ጦርነት ሊታወጅ ነው የትግራይ ህዝብ ላይ እንዲደረግ ነው ተብሎ በተለያየ መንገድ የሚነዛው ጅምብር ትክክል እንዳልሆነ በህጋዊ መንገድ የሚሰሩ የትግራይ ተወላጅ ባለሀብቶችንም እንደማንኛውም ኢትዮጵያዊ ህግና ስርዓትን ተከትሎ የሚንቀሳቀሱት መንግስት እንደሚደርስላቸው ፕሮቴክት በሆነ ቦታ ሁሉ ፕሮቴክት የሚያደርግላቸው ስለዚህ እንደማንኛውም ኢትዮጵያዊ በአገራቸው በነጻነት ሰርቶ መኖር እንዲችሉ የሚከለክል ነገር እንደሌለ በሚገባ ተወያይተናል የነሱም ከዚህ አኳያ በጣም ደስተኞች ናቸው የተለየ ችግር የምገጥማቸው ከሆነ በጋራ እንነጋገራለን ብለን እንደውም የተለየ ነገር የምገጥማቸው ከሆነ በህጋዊ መንገድ እንዳይሰሩ በመንግስት መስሪያ ቤቶችም አካባቢ ሆነ በተለያዩ አካላት የተለየ ነገር የሚደርስታቸው ከሆነ ይሄን ችግር በጋራ ለመቅረፍ የጋራ ኮሚቴ ጭምር አደራጅተው ነው የተለያዩት ስለዚህ እነዚህ ውጅንብሮች ምናምኖቹ ዝም ብሎ ለፕሮፓጋንዳ የምነሱ ጉዳዮች እንደሆኑ እኛም አንስተን እነሱን ተማምኗል አንድ ትልቅ ነገር ደግሞ ባለሀብቶቹ ያነሱት የሚገርም የፖለቲካ ድርጅትና ህዝብ የተለያዩ ናቸው ስለዚህ እዚህ ላይ በጋራ እንሰራለን ብለናል አንዳንድ ጊዜ ህዋት ማለት የትግራይ ህዝብ ትግራይ ህዝብ ማለት ህዋት ተደርጎ መሳል ያለበት ፖለቲካ ድርጅቶች እንደምታቀው በእኛው ማለት እንደሚሆነው ይፈጠራሉ ያድጋሉ ማለት የድገት ደረጃቸው ሲጨርሱ በተለይ ራሳቸውን የማያድሱ የፖለቲካ ድርጅቶች ይከስማሉ ህዝብ ግን ለዘላለም ነው የሚኖረው ሀገር ይቀጥላል ትውልድ ይቀጥላል ህዝብ ይቀጥላል ስለዚህ የትግራይ ህዝብና በኮሙኒኬሽንም የትግራይ ህዝብንና ህዋትን ደርቦ መመልከት እንደሌለበት ከዚህ አኳያ አንዳንድ በሚዲያ ላይ ሰዎች ኮሙኒኬት ሲያደርጉ እኛንና ይላሉ የባለሀብቶቹ የትግራይ ተወላጆቹ ማለት ነው እኛና ህዋትን አጣርቆ መመልከት ተገቢ አይደለም ህዋት የፖለቲካ ድርጅት ነው እንደማንኛውም የፖለቲካ ድርጅት ከመንግስት ጋር አብሮ መስራት በሚያስችላቸው ቦታ ላይ አብሮ ሊሰራ ይችላል በህገ መንግስቱ መሰረት አብሮ የማይሰራ ከሆነ በሚመለከተው አካል ጋር የተነጋገሩ ሶሉሽን ወይ መፍትሄ እዛው ሊሰጣጡ ይችላሉ እኛ እንደ ህዝብና የህዝብ አካል ሆነን መታየት አለብን ለውጡን እንደግፋለን ብልጽግና ፓርቲን እንደግፋለን የሚል ሐሳብ ነው በኦፕንሊ ያራመዱት መሳይ አቶ ተስፋይ በልጅጌም የ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል እንደዚሁም የአዲስ አበባ ብልጽግና ፓርቲ ጽፈት ቤት ኃላፊ በጣም አመሰግናለሁ እኔም በጣም አመሰግናለሁ መሳይ ተመልካቾቻችን ልዩ የዜና ክፍለ ግዚያችን በዚሁ ተጠናቀቀን ከቴክኒሻል ሱራፊል ተዛዙ ጋር መሳይ መኮንን ነበርኩ መልካም ቅዳሜ ጤና ይስጥልን